ከጠፉት ጋር እንዳልሰለፍ አረማመዴን አቅናውና የራስ አርገኝ ቀይረኝና ከሚጠፉት እንዳልሆን ጠብቀኝ ጌታ ሆይ ምሕረትህን አብዛልኝ ከሚጠፉት እንዳልሆን ጠብቀኝ ማያሰኝ ብዙ ምክንያት አለኝ እንዳመሰግነው የሚጎተጎተኝ አምላኬ የህይወት ስሌቱ ያለ ዘማ ህይወት ትርጉም የለው ራስን ማሰንበት ለከቱ እረፍታት ሰጣቸው saying who do you think you are I say I'm just a nobody trying to tell everybody all about somebody who saved my soul Tell them Jesus is real. Yes, he is my savior. For now and forever, he makes my life greater. Tell them he's a healer. He is my salvation. Obey and be patient. Through him it will always be possible. He is my soul. Let everyone know he's in control. መንፈሳዊነት ወዴት ወዴት ነው የከንቱ ጉዞ በሐሜት ታዝሎ በቂም ተይዞ ዞሮ ለማን ነው የጠብ ግርግር አቤል ከቃየን ማይሆናት ጎራ ለይቶ ይቅር ማደሩ የእውነት ፍቅር የግባ መንደሩ ቤነግፈው አልፈዋለው ብርቱን ቀን ብቻ ልቤ እንደግፈው አልፈዋለው
ክርስቶስ መረጠን በበጎ ፈቃዱ ልጆቹ አረገን እኛ ማየነው እኛ ማየነው እኛ ማየነው እኛ ማየነው ሰው ሰው ፍትና አይቶ ሲፈርድ ጌታ ግን የለብነው ሁሉንም እንደ ስራው አይቶ ነው የሚከፍለው በፍርዱ አይጸጸት ወደደኝ መረጠኝ ፈለገኝ መድኔ እንዲሁ እንዲሁ ከነምኔ ከነምኔ እንዴት ያለ ፍቅር ነው ነፍስን የሚያሰጠው እንዴት ያለ መውደድ ነው እንዲህ የሚያስወድደው እስማኑ ዛሬ እንደዚህ ያልፋል ነገ ደግሞ መልካም is a shield. My God is a rock. My God is the man that keeps me on top of the hate, on top of the lies, on top of the devil who's in disguise. My God was chained. My God was bruised, but my heart he still pursues. I've been broken. I've been lost, but I still take up my cross. Canta witi wet delile gaptona al manindante manindante yona Anten B.I.N.G. Bezisch können zu allem Man und die Menge lehren Wie man und die Möcker tut Jeden Tag des Augen Selege Wein verbringt Lehrer hier wird Christus Mutten wie Hunde gemäht Lanze und Oma Nuri Jigi mi shala Estoy ahí ahora አመዳንስቶ ህይወትን ደግሞ የሚገነባ ነው አስር ላይ ኃይልና ብርታት ነው ኢዮብ ላይ ጊዜ የማይገድበው ቤዛ ነው ዳዊት ላይ የጧት መዝሙራችን ነው ምሳሌ ላይ ጥበባችን ነው መክብብ ላይ እርሱ ጊዜና ዘመን ነው ሰለሞን ላይ አፍቃሪዋ ህልም ነው ኢሳያስ ላይ የሰላም አለቃ ነው ኤርሚያስ ላይ የሚጠርገው ነብይ ነው ሰቆቃ ኤርሚያስ ላይ የእስራኤል እንባ ነው ሕዝቅኤል ላይ ከኃጢአት የሚጣራ ጥሪ ነው ዳንኤል ላይ በሳታችን ውስጥ የሚመጣ ታዳጊ ነው ሆሴዕ ላይ ዘላለማዊ ታማኝ ነው ዩኤል ላይ የመንፈሱ ጉልበት ነው አሞጽ ላይ የሚሸከም ጠንካራ ወጅ ነው አብድዩ ላይ ጌታችን መድህናችን ነው ዮናስ ላይ ድንቁና ታላቁ መልእክተኛ ነው ሚኪያስ ላይ የሰላም ኪዳን ነው ናሆም ላይ ጉልበታችንና ከለላችን ነው እንባቆምና ሶፎንያስ ላይ መነቃቃትን የሚያመጣው ብቸኛ ነው ታጌ ላይ ሁሉን የሚያድስ ነው ዘካርያስ ላይ ምንጫችን ነው ሚልኪያስ ላይ የጽድቅ ልጅ ነው ይህ ሁሉ እግዚአብሔር በብሉይ ኪዳን ነው ጊዜና ዘመናት የማይገድበው ዛሬም በስራ ላይ ይገኛል Sayyidu Bireha, Yenef Sintma Lubin Yawasaka Wante Kalehine Holy Lies, you would say Yenef
የክብር ዘውዴ ጫንከው የቃላት መደምደሚያ የዜማ ሁሉ ግላሴ አይበቃህም አይገልጽህም ከዚህ በላይ ነንጉስ። የተወደዱ ዘማሪያን አብሮናሉ። እነሱን አንዳንድ ጥያቄዎችን ጠይቃቸዋለን። እሺ የተወደድሽ ዘማሪ ሊሊ፣ ብዙ ሰዎች እግዚአብሔርን አንደኛ ሲሉት እንሰማለን። አንቺ ምን ትይዋለሽ? በጣም ደስ ይላል። ዝማሪ አስቴርስት እግዚአብሔርን አንደኛ ትይዋለሽ? ከቷል ደስ ማንደናሉ ሁለተኛው ነው ማንተ ተነው። በጣም አስደናቂ መልስ ሊሊ። ወደ አንቺ ልመለስና ይህን እግዚአብሔርን ምን ትይዋለሽ ታዲያ? ኦ ትክነ አንተ ቴንክ ዩ ሊሊ። ዝማሪ ምህረትስ አንቺስ ምን ትይዋለሽ ይህን መልካም አምላክ? በጣም ደስ ይላል። በመጨረሻ ዘማሪ መስፍን ክቱ፣ እግዚአብሔርን የምትለው ነገር አለ? ተማቻለ አንተ ኮን ይውደ አይላ የጌታ ይናብ የሚያበረታ አይላ የጌታ ይናብ የሚያበረታ አይላ
እጣና በቃ መጀመሪያ ሌሊት ላይ ነው በህልሜ ነው አንቺ ከዛ ቬሎ ለብሰሽ እንደዚህ የሮጥሽ መጫለሽ እኔ ደግሞ አበባ እየተበተንኩኝ አበባ እየበተንኩኝ እከተልሻለሁ ከዛ ማንድ ላይ ተያይዘን እዛ አበባው ላይ ስንወድቅ አየው ሲልሽ እቺማ ድሮ በልጅነት ያያት የህንድ ፊልም ነች ስለዚህ ምን በል ንካው Hey what in baju ye yaza mangadin yemi gaisa I'm lucky su bachana abate su bachana Hey what in satche wala melshe kachwal wasdu kangadi he what yellingim he what asu bachana hallelujah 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 kane gara le irgtenya le kane gara le kane gara le bene wele irgtenya le bene wusale irgtenya le bene wusale nawaji jirta imbexisa anawali jirta imbexisa anawali jirta nageta jirta imbexisa nizamrawo menagrawo mefokra I wanna be dry, fine, fine, purified. You take whatever you want. Oh, Lord. I wanna be dry. Purify me, purify me. Take whatever you desire. Oh Lord. እኛ ማነን? እኛ የእግዚአብሔር ልጆች ነን። ክርስቶስን ለመስል የተጠራን ህዝቦች ነን። ከሞት ወደ ህይወት የተሻገረን ህዝቦች ነን። እኛ ኃጢአተኞች ሳለን በክርስቶስ የጸደቅን ነን። እኛ የዘላለም ህይወት ያለን ነን። እኛ የክርስቶስ ማደሪያዎች ነን። የክርስቶስ አካሎች ነን። እኛ ሰማያዊ ዜጋዎች ነን። እኛ የባህሪው ምሳሌዎች ነን። እኛ የክብሩ መንጸባረቂያዎች ነን። Jesus ጌታ ባጠገቤ ቃሉ በልቤ ነው የምሰከው ጌታ የተሰቀለው ነው ኢየሱስ ጌታ ነው እመስክራለሁ ከሙታን እንዳስነሳው በልቤ አምኛለሁ ስለዚህ ድኛለሁ ጌታን አከብራለሁ የጸደቅኩት በልቤ እምነት ነው የዳንኩትም ባፌ ምስክሬ ነው መጻፍ እንደሚለው ሰማው ከሚለው ጋር ተስማማው ኢየሱስ ውስጤ ነው ሞገሱ ፈሰሰ ፈሰሰ በላይ በጠላቶችም ላይ ተከፈተ አፌ ሰላም ፍቅር ረፍት አገኘ ህይወቴ ስለዚህ ዘምራለሁ እንዲህ ባለቀ እኔ አንተ የሰላም አምላክ አንተ የፍቅር አምላክ አንተ የእረፍት አምላክ ነው አንተ የሰላም አምላክ አንተ የፍቅር አምላክ አንተ የእረፍት አምላክ ነው ኦራት ኮራ ወዳጄ ኢየሱስ ቤቴ ሞልቶ ተለ
ከሞትም ተነስቷል። ራዳኙ ራዳኙ ዘራፍ ዘራፍ መስጋና ይጣጣም ከዛሬ ሰዋፍ ዘራፍ ዘራፍ ወንጌላ ይጣጣም ከዳነ ሰዋፍ ዘራፍ መጠጊያ ሚኖር ሁሉም በሚችል አምላክ ጥላ ውስጥም ያድራል እርሱ መታመኛው ነው። አምላክ መሸሸጊያ ለተጠጉ ዳኛ ሚስተካከል የለም ከእረኛ ችንጋ I just took a DNA test, turns out I'm 100%. Dana nin dana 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 iska undana salam nin salam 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 ba yesu salam dana nin dana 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 iska undana salam nin salam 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 ba yesu salam dana nin dana nin salam nin salam nin dana nin dana nin ba geta salam nin dana nin dana nin ba geta salam nin dana nin dana nin ba yesu salam dana nin dana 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 iska undana salam nin salam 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 እንዴት ናችሁ? ይሄ ጓንት ይታያችኋል አይደል? እና እዚህ ጓንት ሲሲ ባለም ላይ ያለው ጉድ ነገር ጨምሩበት ዳይመንድ ወርቅ እና ቢባል ነገር በሙሉ አጭቁበትና እንደዚህ ያዙት። ከዛ በኋላ ይሄንን ይዩት። ውበቱ የትኛው ነው ጓንቱ? እዚህኛው ላይ ነው አይደል? እርግጠኛ ነኝ ይሄንን ነው የምትሉት። ለምንድነው ጓንቱ ራሱ ሲሰራ አላማው እጅ እንዲገባበት ተደርጎና እጅ ከገባበት በኋላ ብዙ ስራ እንዲሰራ ተደርጎ ነው የተፈጠረው? ልክ እንደዛው ነው። የሰው ልጅም በእግዚአብሔር መልክና ምሳሌ ነው የተፈጠረው። እንደዚህ ነን ያለ እግዚአብሔር እንደዚህ ነን። እና ሰው ብዙ ጊዜ ፒኤችዲ መስለዋል፣ እርካታው ትዳሪ መስለዋል፣ ልጆች ይመስሉታል፣ ገንዘብ የተለያየ ነገር ለመሞላት ይሞክራል። ግን ውበት አይኖረውም፣ እንደዚህ ጓንት ነው የሚሆነው። ምክንያቱም ለምን መሰላችሁ? የዚህ ጓንት ውበት ውጭ እንደሆነ የሰው ልጅም የህይወቱ ትርቁ እግዚአብሔር ነው። እግዚአብሔር ካልገባብን በስተቀር መርካት አንችልም። ለዛ ነው እውነተኛ ወዳጅ ቀን አይቶ ማይከዳ ገበና ነው የማይበጥ I told you in Guadan is something I you unit my time in you might to live while with me she shagwading and is something I you unit my time in you might to live while with me she shagwading unitting ya wedach can I to my kada given on in my bit I told you in Guadan is something I you unit my time in you might to live while with me she shagwading Any santena you you let me time in you might to live with me she shame danya tell me any sala for you tell me any sala for you tell me only thing I would ask and I told my kada given on in my I told you in Guadalajara is something I you you know it's my time in while I'm for good and darling a deaf to me the foot got in Dallas a lift I remember day like now and now you're a sarkan kairin I love you yeah you set my soul on fire ቀንድ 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 ይሄ ምንድነው? መጽሐፍ ሳፈራችን በጣም ወደ ጓደኛዬ ስሙ ማን ነው? ቅ
ቅዱስ መጽሐፍ ቅዱስ ዓለም ሁሉ ገዢ ማን? ኢየሱስ። አንድ ሰው ታሞ መድኃኒት ተጠቀመና ያ መድኃኒት ሲፈውሰው ያ መድኃኒት ምን ይለዋል? ያድናል። ኢየሱስ ያድናል። የዘላለም ህይወት ማግኛ መንገዱ ማን ነው? ኢየሱስ። አንድ ሰው በጣም ምስኪን ሲሆንና በጣም ሲለግስ ምን ትለዋለ? ቸር። ያ አይደለም ተቃራኒስ ምንድን ነው? ነው ኢየሱስ ቸር ነው። በጎልያድ ድንፋታ ልቧ ሁሉ ወርዶ የጦርነት ወኔ ጀግንነቷ በርዶ እስራኤል ብትፈራ ውስጧ ተርበድብዶ እግዚአብሔር ላከላት የእረኛ ኮማንዶ ዱፕ ዱፕ ያለ እንደ በረዶ በልጅነቱ በረሃ ለምዶ የአባቱን በጎች ከዱር አግዶ አንበሳና ድብ ገንጥሎ አሳዶ በበቀል ቅባት በቀል አንድዶ እንደ ልቤውን የእሴ ልጅ ዳዊትን ሰዶ የጎልያድን ዛቻ ሊያደርገው ተረት ታናሹ እረኛ መጣ ላፓረንት አፕሩፍ ሲያደርገው ያኔ የተማረውን በዛ ምድረ በዳ ገንጥሎ ሊጥለው ጎልያድ የሚሉትን ይህንን ግብዳ ወንጭፉን ሰንዝሮ ግንባሩን ከፈተው ልክ እንደ ሚሪንዳ ካርባው ቀንና ሌት አስፈሪ ፍጥጫ ሲገላግላቸው ካርባው ቀንና ሌት የጎልያድ ድንፋታ አረፉ ሲላቸው በስናይፐር ሳይሆን ባንዲት ተከምሮ ተከማችቶ ሀብቱን ቢበዛ ከራስ በልጦ ሰላም አይሆንም ጤንነት ደህንነት አይሆንም ቢወሰዶ በወርቅ ጌታ ኢየሱስ መንገዳችን ከመንገድ እርቋል ሐሳባችን ከሐሳብ ተለያይቷል ክርስትና ሕይወታችን ጠማቷል እንመለስ መልሰን ይሻለናል መንገዳችን ከመንገድ እርቋል ሐሳባችን ከሐሳብ ተለያይቷል ክርስትና ሕይወታችን ጠማቷል እንመለስ መልሰን ይሻለናል ጌታ ማረን ኢየሱስ ማረን ውዴ ማረን
ጌታ ማረን ኢየሱስ ማረን ወዴ ማረን ጎልያድ ድንፋታ ልቦ ሁሉ ወርዶ የጦርነት ወርኔ ጀግንነቷ ወርዶ እስራኤል በትፈራው ውስጥ ተርበድብዶ እግዚአብሔር ላከላት የረኛ ኮማንዶ ዱፕ ዱፕ ያለ እንደበረዶ በልጅነቱ በረሃለምዶ ያባቱን በጎች ከዱራ አግዶ አንበሳና ድብ ገንጥሎ አሳዶ በበቀልቀባት በቀላምድዶ እንደ ልቤውን የሴ ልጅ ዳዊትን ሰዶ የጎልያድን ዛቻ ሊያረገው ተረት ታናሹ ረኛ መጣላ ፓረንት አፕሩፍ ሲያደርገው ያኔ ተማሩን በዛ ምድረበዳ ገንጥሎ ሊጥለው ጎልያድ የሚሉትን ይሄንን ግብዳ ወንጭፉን ሰንዝሮ ግንባሩን ከፈተው ልክ እንደ ሜሪንዳ ካርባው ቀንና ሌት አስፈሪ ፍጥጫ ሲገላግላቸው ካርባው ቀንና ሌት የጎልያድ ድንፋታ አረፉ ሲላቸው በስናይፐር ሳይሆን ባንዲት ትንሽ ጠጠር ጌም ኦቨር አላቸው እግዚአብሔር ታላቅ ነው በመድር በሰማይ ገናና ሁሉ እንቻይ እንደምትናፈ ዋላ ወደውሃ አግንታስ ከትራካም በዛ በበረሃ ምንም አይታያት ማንም አያስቁማት እንዲጎ አምላኬ ነው የነፍሴ ጥማት ነው የነፍሴ ጥማት አገኘውህና ሜላረካህ ክንደግ ሞርካታዬ አንተን ሚያስናፍቅነ አሁን ካሁን ልቤ ናፍቅሃል በነገሮች መሃል ሀሳቢ ወሰዳ እንዳንተ ይሄደ አንተ ልቤ ረሃ ሰርገኛ መጣ በርበሬ ቀንጥሶ equivalent to wedding people came in break the red pepper quickly examine it with me it's quite easy yeah wedding crashers coming in quickly just break the red pepper to eat you know and it makes you cry and you like it gets in your nose and you start saying the Dutch alphabet ለወን ባታ አንዲ ለበሎ ለበሎ ባለውለታይ ነው ጌታዬ ባለውለታይ ነው ጌታዬ ባለውለታይ ነው ጌታዬ ሁሉ ተለፈኝ ማልበልሶ የእግዚአብሔር ልጅ ለኔ ስራው ስለ ኢየሱስ ሰፊ ግሳሽኛል እንኳን ከኑ ዘለ
ቢሆን እንዳመተ ፍዳ ልክ እንደበፊቱ ኃጢአት ስንሰራ ቢገለጥ ቅጣቱ በለምጥ ቢመታን ቢቀር ምህረቱ በጥቁሮች መዲና በዚች ኩሩ ሀገር በጣም ብዙ አበሻ ፈረንጅ ይሆን ነበር። Hey babe, finish that lyric. Waymaker, miracle worker, promise keeper, light in the darkness. My God, that is who you are. That